የኢየሱስ ክርስቶስን ስም ለስኬት ወይም ለትክክለኛው ነገር መጠቀም። የእግዚአብሔር ልጅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ራሱ የመጣው ከዚህ ምድር አይደለም። ስሙ ራሱ ቤተሰቦቹ ፈቅደው ያወጡት ሳይሆን እግዚአብሔር ከሰማይ ያወረደው ስም ነው። ሌላው ስም የኔ ስም የእናንተ ስም እግዚአብሔር አምላክ በቤተሰቦቻችን አፍ ላይ አስቀምጦ ተፈጥሮ ሊሆን ይችላል። ይሄ ስም ግን ሲጀመርም የተለየ ስም ነው። የዚህን ስም አመጣጥ እንዲህ ባጭሩ ከነገርኳችሁ ኢየሱስ ክርስቶስ ደግሞ ምን ያህል እንዳከበረው በፊልጵስዩስ ምዕራፍ 2 ላይ በፍቃዱ ራሱን የሚሰጥ እንደሌለ ካየ በኋላ ብቸኛ መሆኑን አይቶ ለልጁ እንደዚህ ብሎ ነገረው። በዚህ ምክንያት ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስምን አለው ሰጠው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ክርስቶስ ስም ለእግዚአብሔር አብ ክብር ይሰጡ ዘንድ ነው ብሎ ይህን ስም እንደቀባው ታላቅ እንዳ ያደረገው ከፍ እንዳረገው በፊልጵስዩስ ምዕራፍ 2 ላይ ነገረን። እግዚአብሔርን ቃል አካፍላችኋለሁ ራሱ ብሏልና በመንፈስ ይባል የሚያደርገው እግዚአብሔር አምላክ ራሱ ብቻ ነው። የምስራች የተዘጋው ነገር ይሻራል ዛሬ። የኢየሱስ ክርስቶስን ስም ለስኬት ወይም ለትክክለኛው ነገር መጠቀም። አሜን። ይሄንን ንዑስ ርዕስ አድርጋችሁ ልትይዙት ትችላላችሁ። ርዕሱን የኢየሱስ ክርስቶስ የስሙ ኃይል ማለት ትችላላችሁ። አሜን። ብቻ በአጠቃላይ ግን ስላዳነን፣ ስለታደገን፣ ስለዚህ ገናና አምላክ ስለ ኢየሱስ ክርስቶስ ስም እናገራለሁ። ሁላችንም በመጀመሪያ አንድ እንዲገባን የምፈልገው ነገር አለ። የእግዚአብሔር ልጅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ራሱ የመጣው ከዚህ ምድር አይደለም። ሁላችሁም እንደምታውቁት እግዚአብሔር ከሰማይ መልእክተኛውን በላከ ጊዜ ቅዱስ ገብርኤል መጥቶ በድንግሊቱ ማኅፀን የሚሆነውን ካበሰራትና የሚወለደው ብላቴና ለሕዝቡ ሁሉ የኃጢአት ስርየት ምክንያት እንደሚሆን ካበሰራት በኋላ ሕዝቡ ሁሉ በሱ እንደሚድር ከተናገረ በኋላ ስሙንም አብሮ ነገራት። ስሙ የሽዋ በሂብሩ ኢየሱስ በአማርኛ ወይም በላቲን ስሙ ኢየሱስ ይባላል። ስሙ ራሱ ቤተሰቦቹ ፈቅደው ያወጡት ሳይሆን እግዚአብሔር ከሰማይ ያወረደው ስም ነው። ሌላው ስም የኔ ስም የእናንተ ስም እግዚአብሔር አምላክ በቤተሰቦቻችን አፍ ላይ አስቀምጦ ተፈጥሮ ሊሆን ይችላል። ይሄ ስም ግን ሲጀመርም የተለየ ስም ነው። ሲጮሁና ኢየሱስ ክርስቶስ በሉ። አንድ ሰው ጮሆ ኢየሱስ ይበል እስቲ። አሜን አሜን። የዚህን ስም አመጣጥ እንዲህ ባጭሩ ከነገርኳችሁ ኢየሱስ ክርስቶስ ደግሞ ምን ያህል እንዳከበረው በፊልጵስዩስ ምዕራፍ 2 ላይ በዚህም ምክንያት ይላል። ምክንያቶቹ ስለ ሁሉ ኃጢአት፣ ስለ ሰው ዘር ሁሉ ኃጢአት እኛ መክፈል የማንችለውን ዋጋ ከፍሎ በእርሱ ሥራ እኛን ለማጽደቅ ያደረገውን ሥራ አየና በዚህም ፍቃድ ይህንን ጉዳይ እሺ ብሎ ተቀብሎ ስለ ሁላችን ወይም ስለ ዓለም ሁሉ ኃጢአት በፍቃዱ ራሱን የሚሰጥ እንደሌለ ካየ በኋላ ብቸኛ መሆኑን አይቶ ለልጁ እንደዚህ ብሎ ነገረው። በዚህ ምክንያት ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስምን አለው ሰጠው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ክርስቶስ ስም ለእግዚአብሔር አብ ክብር ይሰጡ ዘንድ ነው ብሎ ይህን ስም እንደቀባው ታላቅ እንዳደረገው ከፍ እንዳረገው በፊልጵስዩስ ምዕራፍ 2 ላይ ነገረን። በዚህ ብቻ አላበቃም። ቆላሲያስ ምዕራፍ 3 ቁጥር 17 ላይ ደግሞ በዚህ ስም የሚጠቀም ሁሉ ሰው እንዲጠቀምበት ማንኛውን I think it's better to read this verse. ይሄም ማንበብ በጣም ያስፈልጋል። ሁላችሁም ቆላሲያስ ምዕራፍ 3 ቁጥር 17 ን አውጡ። ኢየሱስ ክርስቶስ ጌታ ነው። አንድ ሰው አሜን አላለም ግን? አሜን። ቆላሲያስ ምዕራፍ 3 ቁጥር 17 እግዚአብሔር አብን በርሱ እያመሰገናችሁ አለና ድርብ ሰረዛ ነጠላ ሰረዛ አድርጎ በቃል ቢሆን በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉታል። Whatever you try to do, የምታረጉትን ሁሉ የምትሰሩትን ሁሉ በማን አድርጉታል? በኢየሱስ ክርስቶስ አድርጉታል። እንግዲህ ልብ በሉ፣
ሲመጣ ይሄ ስም ከሰማይ ነው የመጣው ምክንያቱም ከዚህ በኋላ ያለውን ሐሳብ ከነገርኳችሁ ላይ ገባችሁ ይችላል ይሄ ስም እንደ ሰው የተሰየመ ስም አይደለም እግዚአብሔር በፍቃዱ በመላኩ አማካኝነት የሰየመው ስም ነው ይሄ ስም ተራ እንዳይሆን እግዚአብሔር ሰው የማይሰራውን ወይም መናፍስቶች ወይም መንፈሶች ወይም መላእክቶች የማይሰሩትን ስራ ሲሰራ በማግኘቱ ሲሰራ በማየቱና ፍቃድ በመስጠቱ እግዚአብሔር ስሙን ያለለከ ከፍ ከፍ እንዳደረገው እንደገናም ደግሞ በቆላሲያስ ምዕራፍ 3 ቁጥር 17 ሰው ሁሉ በስራ ቢሆን በተግባር የምታደርጉትን ሁሉ በኢየሱስ ክርስቶስ ስም አድርጉት ብሎ ነገረን ይሄ ስም የሁላችንም የእምነት ማዕከል ያደረገ ከባድ ስም ነው እስቲ አንድ ሰው እጆቹን አንስቶ ኢየሱስ ይባል አይሰማ እጆቻችሁ እንዳነሳችሁ ይሄ ስም በሉ እስቲ የተሰየመ አይደለም ከሰማይ የመጣ ነው ይሄ ስም በሉ እግዚአብሔር ያለልክ ከፍ ያደረገው ስም ነው ይሄ ስም በሉ በስራ ቢሆን በተግባር ሰው ሁሉ አማኝ ሁሉ የእግዚአብሔር ልጆች ሁሉ ሊጠቀሙበት የሚገባ ስም ነው ተስማማላችሁ አንድ ሰው ጮሆ በኢየሱስ ስም ይባል በኢየሱስ ስም ማለት ጸሎት አይደለም በኋላ ነግራችኋለሁ ብዙ ሰው ጸሎት ያረጋዋል ጸሎት አይደለም እስቲ በኢየሱስ ስም በሉ ይህን ስም ስታስቡ ሁሉ ጊዜ ሊመጣላችሁ የሚገባ አንደኛ ሰው የሰየመው ስም አይደለም ሁለተኛ ዝም ብሎ የመጣ ስም አይደለም ከሰማይ የመጣ ስም ነው ሁለተኛ እግዚአብሔር አምላክ ያከበረው ስም ነው ሶስተኛ ሁሉን ነገር ስናደርግ በተለይ መንፈሳዊ ነን የምንል ሰዎች ሰማይ መክፈቻ ነው ሰማይ ማንቀሳቀሻ ነው ስሙን በዚህ መልኩ ካልያዛችሁት በጣም በሚያስገርም ሁኔታ ለማይገባ ነገር ትጠቀማላችሁ አንዳንድ ሰዎች ብርጭቆ ሲያድቅ ብቻ ነው ኢየሱስ ቋስ ኢየሱስ ጀቻችሁን ያንሳል ስሙ በሉስቲ ከዚህ ያልፋል ሲያን እግዴላችሁም ጀቻችሁን አንሱና በኢየሱስ ስም በሉ አሜን በተለይ በአዲስ ኪዳን ለስሙ ማዕከል የሚሆን ብዙ ምስክሮች በእግዚአብሔር ቃል ላይ ቀርበውና ያለ ሐዋርያት ያደረጓቸው የእግዚአብሔር ባሪያዎች ያደረጓቸው የእግዚአብሔር ሰዎች የሰሯቸው በዚህ ስም የሆነውን ነገር እናያለን እኛም ከዚህ ስም ፍሬም ውስጥ መውጣት እንደሌለብን ምክንያቱም የምናደርገውን ሁሉ የምናደርገው ለእግዚአብሔር አብ ክብር ከሆነ ይሄ ስም የሌለበት ምንም ነገር አንደኛ ተቀባይነት የለውም ሁለተኛ ፉርሽ ነው እስቲ በኢየሱስ ስም በሉ አንድ ነገር ልንገራችሁ ሁላችሁም ሐዋርያ ሥራ ምራፍ 3 ላይ ያለውን ቃል ታወጣላችሁ ከዛ በፊት ግን እጆቻችሁን አንሱና እንደዚህ በሉ የኢየሱስን ስም መጠቀም በሉ መታዘዝ ነው ስንቶቻችሁ እግዚአብሔርን ትታዘዛላችሁ እጆቻችሁን አንሱ ዋው ሁላችሁም አሜን አሜን using the name Jesus is an obeying God እግዚአብሔርን መቀበል እግዚአብሔርን መስማት ነው እግዚአብሔርን የሚሰሙ ሰዎች ደግሞ ስኬታማ ይሆናሉ ታውቃላችሁ ሙሴ እንደዚህ ያለው በቀይ ባህር ፊት ለፊት በገጠመው ጊዜ ሙሴ እጅን አንሳ ከዛስ ቀይ ባህርን ከፈለዋል ከዛን ቀን በፊት ሙሴ እንዲህ አይነት ነገር ሰምቶ አያቅም እንደዚህ አይነትም ታምራት አድርጎ አያቅም እግዚአብሔርን ስለሰማ ብቻ እጆቹን አነሳ ቀይ ባህር ለሁለት ተከፈለ ይላል እጆቻችሁን አንሱ የኢየሱስን ስም መጠቀም እግዚአብሔርን መስማት ነው እሱ ስሙን እጠቀማለሁ ሚል ሰው በኢየሱስ ስም ይባል ተሰማላችሁ ትቀበላላችሁ በሌላ ስፍራ ደግሞ ኢየሱስ ክርስቶስ በባህር ላይ እየሄደ ወደ ጴጥሮስ መጣ ይላል ጴጥሮስም ብዙ ለፍቶ ብዙ አሳ ማጥመድ ለፍቶ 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 ከሰለቸው በኋላ ኢየሱስ ደርሶ እኔ ወደማሳይ ጣላለው ጣለ ከመጣሉ በፊት ብዙ ሞክር ያለው ስለ ቃል ግን መረቤን እጥላለሁ አለ ምን ያረገ ነው እየታዘዘ ነው ከዛ በፊት ያለውን ልምዱን ከዛ በፊት ያለውን ኤክስፒሪየንሱን ችሎታውን ምናምን በማብራራት ጊዜ አላጠፋም ስለ ቃል መረቤን እጥላለሁ የሚታዘዙ ሰዎች ድል ያደርጋሉ ዛሬም ምታረጉትን ሁሉ በኢየሱስ ስም አርጉ ተብሎ በራሳችሁ አቅም ስትጥሩ ብትታዩ እግዚአብሔርን አልታዘዛችሁምና ፌል ታረጋላችሁ ጆቻችሁን አንሱና በሮች ለመክፈት ተራራ ለማንሳት ደዌያንን ለመፈወስ ቀንበር ለመስበር ታሪክ ለመቀየር ያንተን ዴስቲኒ ለመቀያየር ጆቻችሁን አንሱና በኢየሱስ ስም በሉ እናገራለሁ ታሪኬ በሉ ይቀየራል በማስም
በማስም የኢየሱስን ስም መጠቀም እግዚአብሔርን መታዘዝ ነው። ማስተዋሻችሁ ላይ እንዲህ ጽፉ ደስ ይለኝ። የኢየሱስን ስም መጠቀም መታዘዝ ነው። ልክ ጴጥሮስ እንደተባለው የሚሆንላችሁን ትልልቅ ማረግ የምትፈልጉ እጆቻችሁን አንሱ። በኢየሱስ ክርስቶስ ስም በሉ። የተዘጋ በር ሲከፈታ ያለው አሜን። በኢየሱስ ክርስቶስ ስም በሉ። ተራራ ሲነሳ ያለው አሜን። እሺ በኢየሱስ ስም በሉ። እን ስም ሰዎች እንዳይጠቀሙበት ሰይጣን ጴንጤ በሚል ምራፍ ውስጥ ወይም ደግሞ ኮማ ውስጥ አስቀምጦ ሰዎች ለመጠቀም እንዲፈሩ አርጓቸዋል። ይሄ ስም መክበሪያሽ ነው። መኪና ውስጥ ገና በኢየሱስ ስም በትያሁን አው ትላልቅ ቦታ ጠራዋለሁ፣ ትናንሽ ቦታ ጠራዋለሁ፣ ጎረቤት ማል ጠራዋለሁ፣ ስራ ቦታ ጠራዋለሁ፣ መኪና ውስጥ ጠራዋለሁ፣ ባጃጅ ውስጥ ጠራዋለሁ፣ አየሩ ላይ ጠራዋለሁ፣ መርከብ ላይ ጠራዋለሁ፣ የትም ቦታ ጠራዋለሁ። ኢየሱስ በሉ። ኢየሱስ መክፈቻ ነው። አሜን አሜን። እስኪ አንድ ሰው ጮሆ ኢየሱስ ይበል። ክብር ለጌታ ለኢየሱስ ይሁን። አሜን አሜን። የኢየሱስን ስም መጠቀም እግዚአብሔር ምን ማለት ነው? መታዘዝ ነው። ትታዘዛላችሁ? ምክንያቱም ቆላሲያስ ምዕራፍ 3 ቁጥር 17ን እንዳትረሱ። በስራ ቢሆን በተግባር የምታደርጉትን ሁሉ ካለ የምታረጉን ሁሉ ማለት ነው። በማን ስም አድርጉት? በኢየሱስ ስም አድርጉት። እጆቻችሁን አንሱና በኢየሱስ ስም በሉ። በኢየሱስ ይህን ስራ ጀምረዋለሁ። በኢየሱስ ስም በሉ። ይህን ስራ አሳካዋለሁ። በኢየሱስ ስም በሉ። ይህን ተራራ አነሰዋለሁ። በኢየሱስ ስም በሉ። ይህንን ቀንበር አፈርሰዋለሁ፣ እሰብረዋለሁ። የማደርገውን ሁሉ ከዛሬ ቀን ጀምሮ በኢየሱስ ስም አደርገዋለሁ። አንድ ሰው ጮሆ አደርገዋለሁ ይበል። አሁን ሐዋርያ ሥራ ምዕራፍ 3 ከአንድ ጀምሮ እናነባለን። ምን ይላል ቃሉ? ስሙኝ። ዛሬ በኢየሱስ ስም እጸልያለሁ፣ ማንኛውም ተራራ ከላያችሁ ላይ ይነሳል። በኢየሱስ ስም ጸልያለሁ፣ ማንኛውም በሽታ ይፈወሳል። በኢየሱስ ስም ጸልያለሁ፣ ማንኛውም ችግር ዛሬ ይፈታል። ስንቶቻችሁ ከፍ ማለት ትፈልጋላችሁ? ስንቶቻችሁ ታሪካችሁ እንዲቀየር ትፈልጋላችሁ? ስንቶቻችሁ አዲስ ነገር ማየት ትፈልጋላችሁ? አንድ ሰው ጮሆ በኢየሱስ ስም ይበል። አሜን። ላካጂያማ እስቲ ሁላችሁም የምታውቁት ቃል ነው፣ ግን ዛሬ አንድ ነገር ነግራችኋለሁ። በዚህ ቃል ውስጥ ምዕራፍ 3 ከቁጥር 1 ጀምሮ ጴጥሮስና ዮሐንስ በጸሎት ጊዜ በዘጠኝ ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበረ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሲገቡ ሳል እንዳላቸው ባየ ጊዜ ምጽዋት ለመናቸው። ጴጥሮስም ዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭማቱ ጸና። እስኪ አንድ ሰው ጮሆ እልልታ ለጌታ ጭብጨባ ለጌታ ያምጣ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስሙኝ፣ ይሄ ሰው እስኪ ቁርጭምጭማታችሁ እንኩ አንዴ። ቁርጭምጭማት ያለው ሰው አለ? የእግዚአብሔር ቃል ዝም ብሎ አይደለም የተጻፈው በዚህ ላይ። ይሄ ቁርጭምጭማት ቆመህ መሄድ የምትችልበትን ባላንስ የሚሰራልህ ነው። እግዚአብሔር አምላክ ያስቀምጥ። አሜን አሜን። አላላችሁም? ይሄ ቁርጭምጭማት ሰምታችኋል። ሰውየው ከመወለዱ ጀምሮ ነው። ሲወለድም ገና ምን ነበረ? እግሮቹ መሄድ አይችሉም። ይሄ ቁርጭምጭማቱ አያጸናም፣ መቆም አይችልም። አሁን አንዳንድ ሰው አይገርመውም እኮ ዝም ብሎ እንደዚህ ሲሄድ ስለቻለ ይመስለዋል። ይሄ ቁርጭምጭማት ባላንስ ተሰርቶለታል። እግዚአብሔር ስሙ የተባረከ ይሆን። ይሄ ሌም ነው፣ ሽባ ነው፣ መቆም አይችልም። አንዳንድ መሄድ ብቻ አይደለም የሚችለው የማይችለው መንፎቅቅም አይችልም። እንዴት አወቀ ካላችሁ ተሸክመው ነው አምጥተው
የሚያስቀምጡት። ይሄ ሰው መቆምም አይችልም መንፈቀቅም አይችልም። ሰው የሚሸከመው ሰው መሄድ ነው ከናቱ ማጽን ጀምሮ። ግን ምን አይነት ነገር ተጠቅሞ ነው ጴጥሮስ ይሄንን ሰው በቁርጭምጭማት ውስጥ የእግዚአብሔርን ቅባትና እሳት ከቶ በግሮቹ ዘሎ ነው የሚለው ቆመ ነው የሚለው ዘሎ እንዲቆም ያረጋው ካላችሁ በኢየሱስ ክርስቶስ ስም ተጠቅሞ። አንድ ሰው ጮሆ በኢየሱስ ክርስቶስ ስም ይባል ስሙኝ። ይሄ ስም የማይገባውን ሰው ወደሚገባ ስፍራ የሚያመጣ ስም ነው። መጽሐፍ ቅዱስ ዘሌዋውያን ምዕራፍ 21 ላይ ስታዩ በብሉይ ኪዳን ዘመን አንካሳ ቁስል ያለበት የሆነ ከሰውነቱ አካል የጎደለ አይኔ ሌለው የሆነ ለምን አላነበው? ምክንያቱም ስድብ ስለሚመስል አንዳንዱ ላንብብላችሁ። ምዕራፍ 21 ላይ እንደዚህ ይላል። አሁንም አነብላችሁን አይነት ነገር ያለበት ሰው ወደ መቅደስ አይገባም ነበር። ከመቅደስ ህብረትም የለው መቅደስ ውስጥ ገብቶ ምንም ነገር መጠቀም አይችልም እንደሌላው ሰው። ለምን ቢባል ከአካሉ ስለጎደል። መንፈሳዊ እይታ አለው አሳያችኋለሁ። ዘሌዋውያን ምዕራፍ 21 ቁጥር 18 እውር ወይም አንካሳ ወይም አፍንጫ ደፍጣጣ ወይም ትርፍ አካል ያለው ቁጥር 23 ላይ ዝቅ ብላችሁ ሙሉን አንብቡት እናንተ። ነገር ግን ነውረኛና ነውና መቅደሶችን እንዳያረክስ ወደ መጋረጃው አይግባ ወደ መሰዊያውም አይቅረብ የምቀድሳቸው እኔ እግዚአብሔር ነኝ ይላል። ወዴት አይግባ? ወደ መቅደስ አይግባ። መግባት ብቻ አይደል ወደ መጋረጃውም እንዳይጠጋ ይላል። ይሄ ሰው ከመወለዱ ጀምሮ ሰው ከመቅደስ ውጪ ያመጣ የሚያስቀምጠው ሰው ነበር። መቅደስ ውስጥ ገብቶ ሰው የሚያየውን በረከት ሰው የሚቀምሰውን በረከት ሰው የሚያገኘውን የእግዚአብሔርን ህልውና ለማግኘት ያልታደለ ሰው ነበር። እግዚአብሔር አምላክ ግን ኦ ማይ ጋድ ሎቫሽያማ አንድ ሰው እዚህ ውስጥ በሆነ ምክንያት ሰው ወደሚነካው ክብር ያልገባ ሰው እግዚአብሔር አምላክ ዛሬ አይ ፕሮፌሳይ ትንቢት እናገራለሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ወደሚገባው ቦታ ሲገባ አያለሁ። ዳር ዳሩን ነበር የሚቀመጠው ይሄ ሰው። ዳር ላይ ያለ ሰው ነበር ይሄ ሰው። አንድ ቀን መቅደስ የሚባል ነገር አይቶ አያውቅም። አምልኮ ለሱ አይገባውም። መንፈሳዊ ስርዓት አያውቅም። ከእግዚአብሔር ጋር ህብረት ማድረግ አያውቅም። ያልታደሰ ያልታደለ በር ላይ የተጣለ ሰው ነበር። መቅደስ ዳር ላይ መቅደስ በር ላይ። ነገር ግን የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን ይሄ ስም ሰውየውን ከደጅ ወደ መቅደስ ውስጥ አስገባው። እጆቻችሁን አንሶ ዛሬ በእናንተ ላይ ትንቢት እናገራለሁ። ደጅ ላይ የቀረ ነገር ያላችሁ እግዚአብሔር ሆይ መቼ ነው ከሰው እኩል የምታረገኝ ያላችሁ፣ በሆነ ምክንያት ሙሉ ነገር ያልያዛችሁ ሰዎች አላችሁ ትንቢት እናገራለሁ። ይሄ ቃል ለአንተ ነው የመጣው። በጌታ በኢየሱስ ክርስቶስም ዛሬ ዳር የቀራችሁ መሃል ትገባላችሁ። የተገፋችሁ እግዚአብሔር አምላክ የከበረ ያደርጋችኋል። የታሰራችሁ ትፈታላችሁ። ታሪካችሁን እግዚአብሔር ይቀይረዋል። የእግዚአብሔር መንፈስ በኃይል በላያችሁ ላይ ይመጣል። አንድ ሰው ጮሆ እገባለሁ ይበል ባካችሁ። ወደ ክብር እገባለሁ በሉ። ወደ ስኬት እገባለሁ በሉ። ወደ ብልጽግና እገባለሁ በሉ። ወደ ከፍታ እገባለሁ በሉ። በኢየሱስ ክርስቶስ ይሆንልኛል። አሜን። ዳር የቀረሰው መሃል ሲገባ ይቻሉ። ዳር የቀረሰው ወደ መሃል ሲገባ ይቻሉ። እንደማይገባችሁ የቆጠራችሁ አንዳንድ ሰው ብልጽግና ወይም ከፍ ያለ ስታተስ ያለው ሰዎች ደስ የሚሰኙበት ሰዎች የሚመኙት ነገር ለሱ እንደማይገባው ያስባል። አአ የእግዚአብሔር የሆነ ሁሉ ያንተ ነው። የእግዚአብሔር የሆነ ሁሉ ያንቺ ነው። እኔ ዛሬ ለሚፈልግ ለአንድ ሰው ትንቢት እናገራለሁ። እጆቹን ዘርግቶ ይወስዳል። በጌታ በኢየሱስ ክርስቶስም ሰው ያልነካው ከፍታ ላይ ትቆማላችሁ። ለምን አሜን አይለኝም? አንድ ሰው ግን በኢየሱስ ክርስቶስም ሰው ያልዳሰሰውን ትዳስሳላችሁ። ተቀበሉና አሜን በሉ። በኢየሱስ ክርስቶስም ሰው ያልተከፈተለት በር ለእናንተ ሲከፈት አያለሁ። በኢየሱስ ክርስቶስም ሰው ያልያዘው ነገር እናንተ ስትይዙት አያለሁ። ተቀበሉ።
አንድ ሰው ጮሆ አሜን ይበልና ይውሰድ ባካችሁ። ዋካባዲያማ የእግዚአብሔር ኃይል በኃይል ነው በዚህ ያለው። ስንቶቻችሁ የሆነ ከእግዚአብሔር የምትፈልጉት አስፈልጊ ነገር እንዳለ ታምናላችሁ? አስፈልጊ ነገር አለ። እኔ ዛሬ በዚህ ስም ጸልያለሁ። እግዚአብሔር አምላክ የተናገረው ስም ነው፣ ያከበረው ስም ነው። በኢየሱስ ክርስቶስ በእጃችሁ ላይ ገባ። አንድ ሰው ሲያዝ ያርግና ገባ ይበል። ቴቫጋና ማሳክሊ ፕራዲያማ ጆቻችሁን አንሶ ቀድም ያያችኋቸውን ሰዎች የነካቸው የኢየሱስ ክርስቶስ ስም ነው። አንድ ሰው ጮሆ ኢየሱስ ይበል እስቲ። ያስገባል። የማይፈልግ ወይም ደግሞ የተገፋ ሰው የሚመስል ሰው እንኳን ቢሆን ያ ሰው በኢየሱስ ክርስቶስ ስም ይገባል። አንድ ሰው አሜን ቢል ምን አለ? አሜን ቢል አሜን አሜን። ሰው የተመኘው ወደ ውጭ ሀገር ሄዶ ብዙ ሰው ነገር እንዲሳካለት ከሆነ ዘመድ የለኝ ዘር የለኝ የሚል ሰው እዚህ ውስጥ አለ? እኔ ትንቢት እናገራለሁ። አላቅም እኔ በፓስፖርታችሁ ላይ የሚፈለገው ከአገር የሚያወጣ ቪዛ በኢየሱስ ክርስቶስም ተመታ ዛሬ። የኤምባሲ ቀጠሮ ያላችሁ ወይም ደግሞ ህልም ያላችሁ ሰው የምትጠብቁ በኢየሱስም ገባቸው። እግዚአብሔር አምላክ ይወላችሁ። ከፍጥረት እንኳን ጀምሮ ሽባ የነበረውን መቅደስ በር ላይ ያለውን ሰው እንኳን የሚገርመው ነገር ከተፈወሰ በኋላ ወደ ቤቱ ሄደ አይልም። የሰው ናፍቆት የሰው ናፍቆት የሰው ምኞት በእግዚአብሔር ህልውና ውስጥ ራሱን ማግኘት ነው። አሜን። ያልተገባው እንደሆነ እሱ ያውቃል። ሰዎቹ ራሳቸውም ያውቃሉ። ውስጥ ያስገቡት ማምጥተው ደጃፍ ላይ ያስቀምጠውት ነው የሚመለሱት። ነገር ግን እኔ ያለኝን ሰጣሃለሁ። The man of God የእግዚአብሔር ሰዎች ትልቅ ያላቸው መለኮታዊ ሀብት ነው። ይሄ መለኮታዊ ሀብት ለሰው ሁሉ የሚሰራ ነው። አሜን አሜን። ብርና ወርቅ የለኝም፣ ያለኝን ግን ሰጣሃለሁ። ምንድነው ብሎ ትኩር ብሎ ሲጠብቅ በናዝሬቱ ጌታ በኢየሱስ ስም ተነሳና ተመላለስ። አሜን አሜን። እርሱም ዘሎ ቆመ። ከዛስ ወደ መቅደስ ገባ። ለመጀመሪያ ጊዜ በመቅደስ ያዩት ሁሉ እሱ ነው እሱ አይደለም እያሉ ሲጮሁና ያ ሰው እኔ ነኝ በሉ። ለምን አንድ ሰው ጮሆ ያ ሰው እኔ ነኝ በሉ። አንዳንድ ጊዜ እግዚአብሔር ቤት በኩል እንደሚያከብር አልገባ ይሆናል። በናዝሬቱ ጌታ በኢየሱስ ስም መክበር ይሆንላቸዋል። ስሙኝ፣ ብዙ ጊዜ ሰው እንደነበራችሁ ነው ወይም ከነበራችሁ ትንሽ ሺፍት ልታረጉ ትችላላችሁ ብሎ ነው የሚጠብቀው። ግን በፊት ያልነበራችሁ ነገር ከመቶ ምናምን ፐርሰንት ሙሉ ለሙሉ ስትቀየሩ እሱ አይደለም ብሎ መከራከር ይጀምራሉ። ይሄ እቺ ራሱ አይደለችም፣ አረ ራሱ አይደለችም። ሲከራከሩ መሃል ትገባና ያ ሰው እኔ ነኝ፣ እኔ ራሴ ነኝ። አንድ ሰው በኢየሱስ ክርስቶስ ስም አካሉ ሲቀየር አየው። በኢየሱስ ክርስቶስም መንፈሳዊ ነገሩ ሲቀየር አየው። በኢየሱስ ክርስቶስም የማይገባው ቦታ ተብሎ የተከለለበት ቦታ ላይ ሲያስገባው አየው። በኢየሱስም ትገባላችሁ። አንድ ሰው ጮሆ እገባለሁ ይበል። እግዚአብሔር አምላክ በኢየሱስ ክርስቶስም ዛሬ ይቀይራችኋል። አንድ ሰው ሲጮሆ እቀየራለሁ ይበል። 2014 ላይ በሉ እንደሚያቆኝ 2015 ላይ አያውቆኝም። ሰዎች በሉ በኔ መከራከር ይጀምራሉ። አንዳንዱ እንደዚህ ይላል፣ መጽሐፉን ስታዩት እሱ ነው ይላል። አንዳንዱ እሱ አይደለም ይላል። አንዳንዱ እሱን ይመስላል እንጂ ይላል። አንተ ትሄድና እኔ ራሴ ነኝ። ለምን ስትል በኢየሱስ ክርስቶስ ስም መግባት የማይገባ ቦታ ገብተሽ አንድ ሰው ጮሆ አያለው ይበል። እስኪ እኔ ራሴ ነኝ በል። ያ ሰው እኔ ነኝ። አንዳንድ ሰው የሚሰጠው ቦታ ነው እኮ የሚሰጠው ቦታ ነው። በፍጹም ኢቭን በእግር ስትሄድ ነው የሚያውቁ ታክሲ ስትል ነው የሚያውቁ። ታክሲ እንደዚህ ነው የሚያውቁ። እና ከዚህ ውጭ አንተ ማሰብ አይችሉም።
ነገር እሷ የራሷ ተሽከርካሪ ሊኖራት አይችልም ብለው ዘክተዋል። እኔ ግን በናዝሬቱ ጌታ በኢየሱስም እጅ ገባ ይላል። ያው ሰዎች ከዘጉበት ቦታ፣ ሰዎች ካስቀመጡ ቦታ በኢየሱስ ክርስቶስም የስፍራ ለውጥ ይሆናል። አዎ ይሄ ትንቢት ቃል የኔ ነው የሚል ሰው ውሰድና አሜን በል ባክ። ከዛ ታክሲ ስትይባይ የምታውቂ ሰው ቀጥ ብለሽ መስታወት ስታወርጂ እሱ አይደለችም ይላል። አንዱ እሱ አንተ መስላለች እንጂ ይላል። አንዱ አአ የሆነ ልብሷ መልኳ እሷን ይመስላል። ዝቅ ታረጊና እኔ ራሴ ነኝ ተቀበሉ። ይሄ በረከት ያንተ ነው። እኔ ራሴ ነኝ በል ባክ። እኔ ራሴ ነኝ። ያው እግዚአብሔር ምስክሬ ነው። እኔ ራሴ ነኝ በይስ። ራሴ ነኝ በል። ያ ሰው በሉ። እኔ ራሴ ነኝ በኢየሱስ ክርስቶስ ስም በሉ። እገባለሁ። አንድ ሰው ጮሆ እገባለሁ ይበል። እገባለሁ በሉ። ወደ ክብር በሉ። ወደ ስኬት በሉ። ወደ ከፍታ በሉ። ወደ ብልጽግና በሉ። እገባለሁ። በኢየሱስ ክርስቶስም ትገባላችሁ። በኢየሱስ ክርስቶስም ትገባላችሁ። ይቀየራል። ትቀየራላችሁ። የያዘ መንፈስ ዛሬ በኢየሱስም ይደፋል። አሜን። አንተ ጠላቴ በሉ። አንተ ጠላቴ በሉ። ዝቅ አርገ የተመለከትከኝ በሉ። እንደ ተራ ነገር የቆጠርከኝ በሉ። ዛሬ ስማ፣ እገባለሁ። ኤስ አሁን ማን ያስባል? ይሄን ሸባ ሰው በብሉይ ኪዳን የተፈረደበት ሰው ነው። ሰው አዝኖ እንኳን እንዳያስገባው እንዲህ ያለ ሰው በመቅደስ እንዳይታይ ተፈርዶበታል። እግሩን አስተካክሎ እንዳይገባ ከልጅነቱ ጀምሮ ሚድን እንኳን ቁስል አይደለም ወይ ደግሞ ሚድን ነገር አይደለም፣ የተፈጥሮ ጉዳይ ሆኖበታል። ሲወለድም ሽባ ነው። ነገር ግን የስሙ ኃይል መጣ። ማጃቫጋዲያ ማሶፖ። ይህን የስሙን ኃይል የሚያይ ሰው የሚያምን ሰው ይህ ሰው በዘመድም አይደለም፣ በዘርም አይደለም፣ በቀለምም አይደለም። ምንድን ነው የእሱን ነገር የለወጠው ካላችሁ የጌታ የኢየሱስ ክርስቶስ ስም። ይሄ ስም ታላቅ ነው፣ ይለውጣል። አንተ ብድግ በልና በኢየሱስ ስም በል ባከ፣ እቀየራለሁ። አሜን። ስማኝ፣ ይሄ ስም ጸሎት አይደለም ያልኩት። ትዝ ይላችሁ እንደሆነ ይሄ ነገር ከሆነ በኋላ ሐዋርያቶችን ጠርተው ሰዱቃያና ፈሪሳያ እንደዚህ አላቸው፣ በማን ስም ወይም በማን ኃይል ይሄን እናረጋችሁ አላቸው። በማን ስም ወይም በማን ኃይል? እናንተ በሰቀላችሁት በናዝሬቱ ጌታ በኢየሱስ ስም። አያችሁ፣ በኢየሱስ ስም ማለት ስብከት ነው እንጂ ጸሎት አይደለም። አንድ ሰው ጮሆ በኢየሱስ ስም ይበል። ስሙኝ፣ አንቺ አንተ ትቀየራለህ። የተቀየርክበትን ስም እንዲህ ብለህ ትናገራለህ። የርሱ ስም፣ የርሱ ስም፣ የናዝሬቱ ጌታ የኢየሱስ ክርስቶስ ስም፣ ብዙዎችን የፈታው ስም፣ ብዙዎችን ያስገባው ስም፣ አክሰስ የሆናቸው ስም፣ እኔንም አነሳኝ። አንድ ሰው ጮሆ በኢየሱስ ስም ይበል። አየህ፣ የሆነ ዓለም ነው የምትገልጠው። ይሄ ደግሞ ለምትገባበት ለሚወል ነገር ስብከት ነው። ይሄ መልእክት ነው። በኢየሱስ ስም በር ካስከፈትክ መልእክት ነው፣ ጸሎት አይደለም። በኢየሱስ ክርስቶስ ስም ሽባ ካስነሳ መልእክት ነው፣ ጸሎት አይደለም። እስቲ አንድ ሰው ጮሆ መልእክቱን ለራሱ የሚያረክ ሰው እጆችን አንሳ። በኢየሱስ ስም በሉ፣ ህይወቴ ይቀየራል። ፋያ ካቻ ካታ ፓሬ ባዲያ እንዲሆኛ አልቀርም። አሜን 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 አሜን። ሕያው እግዚአብሔር ምስክር ነው። 2015 በፍጹም የባንክ ቡካችሁ ሁሉ ተቀየረ። ኢኮኖሚያችሁ ተቀየረ። ዘመድም ዘርም ሰውም ምንም አይደለም የምትጠብቁት። ይሄ ገናና ስም የእናንተን የኢኮኖሚ አክሰስ ቀየረው።
አልገባም ያላችሁበት ቦታ አስገባችሁ። አልቀበልም ያላችሁትን ነገር ተቀበላችሁ። እንዴት ያላችሁትን ነገር እግዚአብሔር በክብር እጃችሁ ላይ አኖረ። አንድ ሰው ጮሆ እገባለሁ ይባል። ተዚላችኋል። ያ አይነ ስውር ሰው አይኑ ከልጅነቱ ጀምሮ የታወረ ነውና ኢየሱስ ክርስቶስ ከፈወሰው አይኑ ካየ በኋላ በርሱ ክርክሩ ነው ይላል። ወደ ወላጆቹ ሁሉ መጡና እንዲና እንዲጠየቁት ቢቸግራቸው እሱ ሙሉ ሰው ነው ራሱን ጠይቁት አሉ። ነገር ግን እሱ ነው እሱ አይደለም እሱን ይመስላል እንጂ። ከዛ ቤተሰቡ ጋር ይዘው ሄዱና ይሄ ሰው ራሱ ነው ሲሉት ራሱ ነው። እስከዛ ድረስ ምንም አላለም እሱ ክርክሩ ነው ይላል። መጨረሻ ላይ እኔ ራሴ ነኝ አለ ራሱ። አያንተ አሁን ይወል እንዴ ልጅ በተንቆጠቆጠ ልብስ በኃይለኛ በረከትና ከፍታው ስትገባ በፍጹም ሰው ማመን አይፈልግ። እሱ አይደለም አይደለችም ነው እሱ። ከየት አምጥታ መጀመሪያ ከየት አምጥታ አናቃትም እንዴ? እናቷ አናቃለን፣ አባቷ አናቃለን፣ ሀብታቸው አናቃል። ምን ባዶ አይደል? ከየት አምጥታ ቅጥረኛ አይደለች እንዴ? ደሞዝ 80 ብር በወር የምትቀበል ሰው ከየት አምጥታ? የዚህ ጊዜ ግን ብቅትና ራሴ ነኝ ትያለሽ። አንድ ሰው ጮሆ እኔ ራሴ ነኝ በልባት። ያቺኛዋ የተለወጠችዋ የተከራከራችሁባት የናቃችኋት ያቺ ሴት እኔ ራሴ ነኝ። አንድ ሰው በኢየሱስ ስም እኔ ራሴ ነኝ ይላል። ስም መንፈሳዊ ዓለም ላይ ትልቅ አቅም ነው። አንድ ሰው ጮሆ የኢየሱስ ክርስቶስ ስም በሎ። የማላፍርበት ስም በሎ። መባረኪያዬ ስም በሎ። መክበሪያዬ ስም በሎ። ከፍታዬ ስም በሎ። የኢየሱስ ስም ነው በሎ። ትጠራዋለህ ዛሬ እስከሚመሽ ማታ ያው እስከተሄድ አይደለም በሕይወት ዘመን ዛሬ ስትሄድ ዝም ብለ ኦ በኢየሱስ ስም ትላለህ። አልሰማም ዝም በል የሚለኝን አልሰማም በል እስቲ። ይሄ ስም ምን ነው? መክበሪያ ነው። አሜን ብለኛ። ኢየሱስ ክርስቶስ የተባረከ ይሁን። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር በስሜ አጋንንትን ታስወጣላችሁ። Every demon is going to cast out by his glorious name. በዚህ ትልቅ ስም አጋንንቶች ይወጣሉ። ማንኛውም በሽታ በዚህ ስም ይፈወሳል። አቤት ስሙ መድኃኒቴ ነው የሚል ሰው አሜን ይበል። የሚገርም ነገር ነው። የሚገርም ነው። እግዚአብሔር አምላክ ስሙ ይባረክ። ኢየሱስ እንደዚህ አለ፣ ወደ እኔ የማጸልዩበት ዘመን ይመጣል አለና አብ በስሜ የምትለምኑትን ሁሉ whatever you ask God is going to do it. የምትለምኑትን ሁሉ እሱ ምን ይለዋል? ያደርገዋል። ሲጆቻችሁን አንሶ በኢየሱስ ስም በሉ። እግዚአብሔር ያነሳኛል፣ ከፍ ያደርገኛል፣ ይፈታኛል፣ ይለውጠኛል፣ ይባርከኛል። አሜን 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 አሜን። ኢየሱስ ይባረክ። አየህ እንዴት ነው ይሄንን ስም የምትጠቀመው? እቺን ብቻ ተናግሬ ይጨርሳል። ሰው ይሄንን ስም የሚጠቀመው ለተራ ነገር ዝም ብሎ በህይወቱ ላይ ምንም አይነት ረብ ወይም ከፍታ ለማያመጣ ነገር ነው። ነገር ግን የእግዚአብሔር ቃል የምታደርጉትን ሁሉ ቆላሲያስ 3:17 ላይ እንደሚናገረው በኢየሱስ ስም አድርጉት ማለት ምን ማለት እንደሆነ ልናገር። ይወለ ሰይጣን ኢቭን በሰዱቃውያንና በፈሪሳውያን አፍ ውስጥ በማን ስም ወይም በማን ኃይል የምትሉ ሚለውን ጥያቄ የጠየቁት አክቹአሊ ምናልባት ሐሳቡ መጥቶላቸው ሊሆን ይችላል። ኦር ደግሞ በምን እንደሆነ አላቅም፣ ግን ያቀበላቸው ራሱ ጨለማ ይመስለኛል፣ አጋንንት ይመስለኛል። የኢየሱስ ክርስቶስ ስም አክሰስ ነው። አክሰስ ማለት አንድን ነገር
ወደምትፈልገው አቅጣጫ ለማምጣት ወይም አንድ ነገር አንተ በምትፈልግበት መንገድ ለመምራት የምትችልበት ኃይል ሱ አክሰስ ነው። አሜን። ለምሳሌ እዚህ ቤት ውስጥ መብራት በፈልግ የመብራቱን ስዊች መንካት አለብኝ። ይሄ መብራት ለማግኘት ሳበራው ነው ማገኘው። ከሱ ደግሞ ከፍስል መብራት ኃይል ወደኔ ሊያበራ የሚችል ኃይል መልቀቅ አለበት። ሁሉ ተያያዥ ነው። እሱን ለማግኘት ደግሞ እኔ ብር መክፈል አለብኝ፣ መብራት ኃይል የሚጠይቀውን ብር። እሱን ስከፍል ኃይል ያስገባልኛል። ኃይሉን ስላስገባልኝ ብቻ ስቲል መጠቀም አልችልም። መጠቀም በምፈልገበት ሰዓት ብቻ መጠቀም እንድችል ስዊች ኦን ኦር ስዊች ኦፍ የሚያደርግ ማብራ ማጥፊያ መግጠም አለብኝ። ከዚህ ሁሉ ፕሮሰስ በኋላ ነው መብራት የማገኘው። አሁን ስሙ፣ ሰማይ አንድ ስም ሾመዋል። ካላወቃችሁ ዛሬ ልንገራችሁ፣ ኢየሱስ ክርስቶስ የሚባል ስም። ከዚህ ስም ሌላ ገብርኤል፣ ማርያም፣ ሚካኤል፣ ጊዮርጊስ፣ ሩፋኤል፣ ሌሎችም አእላፋት መላእክቶች ስም ያላቸው በስማቸው ምንም ነገር እንዳያደርጉ ሰማይ አራት ነጥብ ዘግቷል። ሰማይ የሚያቀው ስም፣ የጸደቀለት ስም፣ ነገሮችን ለማድረግ የምንጠቀምበት አንድ ስም ብቻ ሰጥቷል። እሱም መታወቂያ ስታሳይ ብቻ በር ይከፈትልሃል። መታወቂያውን ስታወጣ አንድ ሰው በማን ስም ማለት ምን ማለት እንደሆነ ልንገራችሁ። ከኋላ አንተን በተጽዕኖ ውስጥ ሊያስቀምጥ የሚችል ኃይል የምወክልበት ነው መጠቀሚያዬ። ለምሳሌ ፖሊስ ጣቢያ አንድ ወታደር ይመጣና ትፈለጋለህ ይላል። ትፈለጋለህ ስላለ ብቻ ዝም ብለህ ተነስተህ አትሄድም። ማንነቱን ያሳያል። መጀመሪያ የመጣበትን ሪፕሬዘንት የሚወክለውን ኃይል ያለውን አካል ይነግራል። ከዛ ታረጋግጥና በዛ በተጠራበት ስም አንድ ሰው ስለሆናል። ብዙ የሚወከል የማይብራራ ኃይል ከኋላ አለ። የሚመጣው ሰው ግን አንድ ነው። ሲያሳይህ እሺ ብለህ ትሄዳለህ። ለምን? እሱን ሳይሆን የሚወክለውን ነገር ስላሳየህ። ልክ እንደዚሁ ይኸውልህ፣ ሰማይ ማያሩ ባሻካፓ፣ ይሄ ሰማይ የመንፈሱ ዓለም የእግዚአብሔር መቀመጫ፣ ሊቆጠሩ የማይችል ሰራዊቶች ያሉበት፣ ቅዱሳን ሰራዊቶች፣ መላእክት ያለበት እግዚአብሔር ሰው ሊሚት ሊያደርገው በማይችል ኃይል ውስጥ፣ ሰው ሊቀርበው በማይችል ብርሃን ውስጥ የሚኖሩ አምላክ ካንተ ጋር በአንድ ስም ይሆንልሃል። ስለዚህ አንተ እንደ ተወካይ ነው የምትሰራው። ያ ፖሊሱ የሆነ ህግ ተወክሎ እንደሚመጣው እንደ ተወካይ የምትፈልገውን ነገር ያንን የተሰወረውን ከባዱን የእግዚአብሔርን ዓለም የመንፈሱን ዓለም ወክለ በኢየሱስ ስም ተከፈት ስትለው እሱ እምቢ ማለት አይችልም። እምቢ እንዳይል ያንን ስም የማይታየው ዓለም በደንብ ያውቀዋል። ለዚህ ነው ቃሉ ሲናገር ሰይጣኑም አጋንንቶችም ያምናሉ ይንቀጠቀጡማል ይላል። እነሱ በጣም ነው ይህን ስም የሚያምኑት። ማመን ብቻ አይደለም ይንቀጠቀጣሉ። ጭራሽ ይህን ስም በጣም ብነው የሚያውቁት። በኢየሱስ ክርስቶስ ስም ስትል ያኛውን ዓለም ትችለዋለህ ወይ? መገዳደር ትችላለህ ወይ? እምቢ ማለት ትችላለህ ወይ የሚል ጥያቄም ነው። ልክ ስትለው ያንን ስም በጣም ተረድተኸው በዛ ዓለም እንደ ተወከለ ሰው መተህ የምትናገር ከሆነ አረለፉ ይኸው። ዛሬ አንድ ሰው እንዲህ ይባላል፣ አረ ኤለፍ ይኸው። እስኪ ድህነት በሉ አይዘኝም፣ በኢየሱስ ስም ሰብሬው አልፋለሁ። ድህነት ራሱ መንፈስ ነው። ይህንን ስም ስትጠራ አረ ይኸው፣ የትኛውም ደጋሚ፣ ጠንቋይ፣ ሟርተኛ፣ ሰላቢ፣ ሞራ ገላጭ፣ ጥላ ወጊ፣ የንትኑ ቀስተኛው ምን
ሰላም ይባሉ። በመድራችን ላይ የሚታወቁ የመናፍስ ስሞች ያላቸው ከመድራችን ውጪ ያሉትም የትኛውም እርኩሱ ዓለም በኢየሱስ ስም ስትሉት አሜን። እስም የተሾመ ስም ነው። እጆቼን አነሳለሁ ዛሬ። የተዘጋ ማህፀን በኢየሱስ ስም ተከፈተ አሁን። አሜን። የጠራሁት ኃይል አለ። አሜን አሜን። ወክዬ የተናገርኩት አለ። አሜን። የዛሬ አመት ልጅ የሌላችሁ በኢየሱስ ስም ልጆቻችሁን ይዛችሁ ትመጣላችሁ። አሜን። ይሄን ስም ጠርቶ የማይከፈትለት የለም። አሜን። ይሄን ስም ጠርቶ የማይድን የለም። ኦኬ ኦኬ። ሁለቱም አንተ ትክክል ነው። ይሄን ስም ጠርቶ የማያሸንፍ የለም። አንድ ሰው ጠርቶ በኢየሱስ ስም ይበልጮክ ብሎ ስንቶቻችሁ ዛሬ እግዚአብሔር አምላክ እንዲመልስላችሁ ሰው መመለስ የማይችልውን ጥያቄ ይዛችኋል? ስንቶቻችሁ ይዛችኋል? በኑሮ ቢሆን በትዳር፣ በስራ ቢሆን በስኬት፣ በሩጫ ቢሆን በየትኛውም አቅጣጫ ላይ እግዚአብሔር አምላክ እንዲያረግ የምትፈልጉት ነገር ያላችሁ ሰዎች እጆቻችሁን አሳዩኝ። ዛሬ በኢየሱስ ክርስቶስ ስም የምትፈልጉት ነገር እጃችሁ ይገባል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የምትሹትን ነገር ትቀበላላችሁ። አሜን። የምትፈልጉት ነገር እጃችሁ ይገባል። አንድ ሰው ጮሆ በኢየሱስ ስም ይሆንልኛል ብሎ ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ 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 ኢየሱስ። አሜን አሜን አሜን። ይሄ ስም ስልጣን ያለው ስም ነው። ይሄ ስም በሚመጡበት ወይም ደግሞ ሰው በማያቀው በሚገለጥበት በዛ ዓለም ላይ ታላቅ ነገርን የሚሰራ ስም ነው። አሜን በሉ። እዚህ ውስጥ የዘር ማንዘር መርገም ያለባችሁ፣ መርገም እድሜና ዘመን የሚሻገር ነው። ያለ ፈቃዳችሁ በእናንተ ህይወት ላይ የሚገለጥ ትልቅ ስራት ነው። አንድ ሰው በመርገም ተጽዕኖ ውስጥ ካለ ቤተሰቦቹ የሚኖሩትን ህይወት መድገሙ ግዴታው ነው። ቤተሰቡ ድሃ ከነበረ ድሃ ይሆናል። ቤተሰቡ መካን ከነበረ መካን ይሆናል። ቤተሰቡ ውስጥ መፋታት የሚበዛ ከሆነ ይፋታል። ቤተሰቡ ውስጥ መሞት የሚበዛ ከሆነ ያለ ጊዜው ይሞታል። ቤተሰቡ ውስጥ የሚታወቁ ወይም የማይታወቁ በሽታ ካለበት እሱም በሽተኛ ይሆናል። መርገም ማለት ቤተሰብ በተገለጠበት በዛ በማይገባ ነገር አንተ መገለጥ ማለት ነው። እጆቻችሁን አንሱ። ብዙዎቻችሁ በእናንተ የሆነ ምንም ነገር ሳይኖር ስለ ቤተሰቦቻችሁ ከሆነው ነገር የተነሳ የማይገባ ነገር የተቀበላችሁ፣ ዛሬ በዚህ ታላቅና ገናና ስም በኢየሱስ ስም መርገማችሁ ይሰበራል። አንድ ሰው ጮሆ መርገሜ ይሰበራል በሉ። የሰው ሁሉ ችግር መርገም እንደሆነ ብዙ ሰው አልገባውም። ብዙ ሰው ቢያጠናው ራሱን ቢያጠና በእናቱ በኩል ቢፈልግ ወይም በአባቱ በኩል ቢፈልግ ራሱን በደንብ ያገኘዋል። እግዚአብሔር ይባረክ። እኔ እዚህ ጋር ቆሜ የምታዩኝ መርገሜ የተሰበረልኝ ሰው ስለሆንኩ ነው። እናቶቼ የሚኖሩትን ኑሮ አልኖርኩም። አባቶቼ የሚኖሩትን ኑሮ አልኖርም። የአባቶቼና የእናቶቼ ይለያል፣ የእኔም ይለያል። አንድ ሰው አሜን አላለም? አንድ ሰው አሜን አላለም? የተንደላቀቀ ፋሚሊ ወይም ቤተሰብ ያለው ሰው አይደለሁም፣ ግን እግዚአብሔር መርገም ሲሰብርልኝ የእነሱን ሕይወት አልደግም። እኔ ሌላ ላይ ነኝ። አሁን ከእኛ ዘሮች ወይም ከእኛ ቤተሰቦች ውስጥ ርስት የሌለው ወይም ርስት ያለው በስሙ የሚጠቀስ ነገር ያለው የለም። እኔ ጋር ግን ይሄ አይሰራም። ለምን አሜን አላለኝም? አንድ ሰው እየገባው አይደለም። አሁን ቀላል ነገር የምናገር መስሎታል። ማማ ኦር ባባ ደንብዛት አለበት፣ አያት ብትጠይቁ ደንብዛት አለበት፣ ቅድማያት ብትጠይቁ ደንብዛት አለበት፣ ልጁንም ብትጠይቁ አለብኝ ይላቸዋል። መርገም ተሰበረ ማለት እነሱ ላይ ሰርቶ ሊሆን ይችላል፣ አንተ ላይ ሲደርስ ግን ለምን አሜን አትለኝም?
እነሱ ርስት የማይባረክላቸው አባቶች እናቶች ምን እንደሚያርጉ ግራ ገብቷቸው እግዚአብሔርንም ባለማወቅ በሚኖሩበት ዘመን ሁሉ ያላቸውን ነገር የሚያጫርስ መንፈሳል ያላቸውን እዚህ ይሸጣሉ እዛ ይሸጥ ባዶአቸው አንተ ጋር ግን ርስት ይጨመራል እንጂ አይሸጥም አየ መርገም የቤተሰቦችን ህይወት ወይም የነበራቸውን የህይወት ስታተስ አንተ መድገም ማለት ነው ማን ነው እዚህ ውስጥ እንዲሰበርለት የሚፈልግ ታቃላ አሁን እየነገርኩ ታቃለሽ አሁን እየነገርኩሽ አሜን በናዝሬቱ ጌታ በኢየሱስ ክርስቶስም መርገሙ አንተና አንቺ ላይ አይቀጥልም አሜን ዛሬ የሆነ መንፈስ የሚመታ መንፈስ አለ አሜን እህ መርገም ተሰበረልኝ ማለት ላይፍ ውስጥ እናት ያልኖረችውን አባትሽ ያልኖረው ኑሮ አንቺ ትኖሪያለሽ አሜን ለምን ሲባል ከመርገም ነፃ የሚያረግ ስም ዛሬ ያገኛችኋል አሜን አንድ ሰው አሜን አላለም ወደ ኋላ ስትመለከት አያትህ በቀበሌ ቤት ያለምንም ርስት እናትህ በቀበሌ ቤት ያለምንም ርስት አንተም ራስህ አሁን በኪራይ ቤት ያለምንም ርስት ይሄ ኖርማል ነው ላንተ አአ መርገም ነው አንተ ግን በኢየሱስ ስም በራስህ ቤትና ርስት በራስሽ ቤትና ርስት ትኖሪያለሽ ይሄ መርገም ዛሬ ይሰበራል I prophesy like a man of God. እንደ እግዚአብሔር ሰው በላያችሁ ላይ ትንቢት እናገራለሁ። የምናገረው በዚህ ገናና ስም ነው። አንድ ሰው ከዚህ መርገም ነፃ ይሆናል ዛሬ። አያችሁ የእንትን ቀን እድል ወይ እንደ በተለምዶ እንደሚባለው የ40 ቀን እድል ምናምን ሆኖ አይደለም። የወረስከው ነገር ነው። እሱን ደሞ ዛሬ መርገምን በሚሰብር በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስም እጸልያለሁ መርገም ከላይ ላይ ይሰበራል አሜን ሳትፈልጊ ያልመረጥሽውን ህይወት ሳትፈልግ ያልመረጥከውን ህይወት የሚያኖርህ ከቤተሰብ ጋር የተያያዘ ያ መርገም ነው ዛሬ ከላይ ላይ ገመድ እንደሚበጠስ እዚህ ጋር ይበጠስላ አንድ ሰው ይበጠስ ይበልባካችሁ ከዛ ይወለ አንተ ከተሰበረልህ አንቺ ከተሰበረልሽ ካንቺ በኋላ የሚመጣው ትውልድ ያንቺን እንጂ ያያት የቅድማያቱን አይወርሰም አንቺ በክብር ትኖሪያለሽ የተወለደውን በክብር ይኖራል አንድ ሰው ጮሆ በኢየሱስ ስም ይሰበር በሉ ሰቀቀን ተቀብላችሁ በሰቀቀን እየኖራችሁ ሰቀቀን አታወርሱም የሰቀቀን መንፈስ አራ የተመታ ይሁን አንድ ሰው አሜን ይበል ተመልከተው ራስን ይገባል አስባት ለአንድ ጊዜ ወደ ኋላ አየ ፋሚሊ የሆነው ነው ይሁንከ ያለው አይሆንም የኔ ሌላ ነው በል ባክ የኔ በል ሌላ ነው የኔ በል ሌላ ነው እኔ ዛሬ በኢየሱስ ስም ከመርገም ነፃ እስም ዛሬ ከመርገም ነፃ ያረጋል አንድ ሰው ጮሆ ከመርገም ነፃ ይበል አንድ ነገር ልንገራችሁ የመርገምን ክፋት ላሳያችሁ እኔ የኔ ዘመድ ይሁን የኔ ቤተሰብ ይሁን የኔ ምናምን ይሁን ብቻ ታሪኩን ተውት ይሁን ወጣው ስትል መርገም ካለ አይተው በማንም ነገር እንዳልፍልንም ይዘ ይሄንን መርገም የሚሰብረው የናዝሬቱ ጌታ ኢየሱስ ብቻ ነው አንድ ሰው እዚህ ከዚህ ነፃ መውጣት የሚፈልግ ሰው በዚህ ስም ነፃ መሆን ፈልጋለሁ የሚይዘኝ ነገር አይኖርም ወደፊት ወጣለሁ ወደ ከፍታ ወጣለሁ ለዘሮቼ ተመልሼ በረከት ሆናለሁ የሚል ሰው ካለ እጆቹን ያንሳ እኔ ዛሬ I break the curse that came from the family አሜን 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 አንሱ እጆቻችሁን እዩ በላው ስትይ ከጅሽ የሚቀማል አገኘው በቃ ከዚህ በኋላ ሆነልኝ ስትይ አይ አይቻልም ይባላል ብዙ ሰው እንዲያ የመከራ ውስጥ ነው ያለው ይሄ መርገም ነው እንዳያልፍ ከዛ ተገር ተወራርዶ የሚመጣ ዛሬ መንፈሱ ይመታ አንድ ሰው ጮሆ ይሰበር ይበል ባካች ሁላችሁም ተነሱ ቁሙ ለመጸለይ ፈልጋለሁ እኔ ዛሬ ማባባጋንዴ ቭሮሲ ካፓራዲያማ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ።
በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።